የምታደምጡ ታዲያ አዲስን ነው እንግዲህ የተሰሙ አዳዲስ ወሬዎችን ሁሉ እየፈላለግን ነግራቸዋለን በሳልፍ ነው ሳምንት ደግሞ እንግዲህ ታዴ እንዳጣራው ከሆነ ለፋሲካ አዲስ አልበም እየመጣ ነው በአዲስ ውል ስትል ነበር አዎ የቴዲ አፍሮ አልበም ዙሪያ ላይ እንግዲህ ሁሌም ብዙ የተለያዩ ነገሮች ይነሳሉ ይወራሉ ግማሹ እውነት ሆኖ ሲቀር ግማሾቹ ደግሞ ይቀራሉ አየር ላይ ይህኛው እንግዲህ እውነት ይመስላል አያያዙን ስትመለከተው ምክንያቱም እስከ ዛሬ ከነበሩት ኮንትራቶች ወይም ደግሞ አሁን አዲስ ውል ተፈራርመዋል ይህንን ውል ደግሞ የተፈራረመው ካምፓኒ ጆስ ኢቨንትስ ኤንድ ፕሮሞሽን የሚባል አዲስ ድርጅት ነው ይህ ድርጅት ይህንኑ አፍሮ በም ለአድናቂዎቹ ለማቅረብ ለገበያ ለማምጣት እንዲሁም ተከታታይ የሚሰራቸውን ኮንሰርቶችም ለመተግበር ያህል የሚያስችለው ቢሮ ተከራይቶ ስራ ጀምሯል በአራት ባለ ሀብቶች የተቋቋመ ድርጅት ነው ካሁን በፊት ሙዚቃ ሳትመው አያቁም እነዚህ ልጆች ከዚህ ቀደም ምንም አይነት ሙዚቃ ስራ ሰርተው አያውቁም የመርካቶ ነጋዴ ልጆች ናቸው የሰማሁት የመርካቶ ልጆች ናቸው ነው የተባልኩትኝ ከመርካቶ አካባቢ ያሉትን ነገሮች ሳጣራ እንዲያው መርካቶ አካባቢ ስደዋውል ምንድን ያሉኝ የፍሉት ኢንተርቴንመንት አቶ ጉልላት የእሳቸው ወዳጆች ናቸው በእሳቸው በኩል የተገናኙት የሚል ነገር ሰማሁኝ ና ስለዚህ እነዚህ አራት ነጋዴዎች ግንባር ፈጥሮ ነው አዲሱን የቴዲያፍሮን አልበም የገዙት ማለት ነው አቶ ጉልላት ጋን ለማጣራት ኩኝ አይ ብለው እሳቸው መልስ ሊሰጡኝ ፈቃደኛ አልሆኑም ከሳቸው ለማግኘት ነው ነገር አልቻልኩኝ እንግዲህ እነዚህ ሁለቱ የሆቴል ንግድ ውስጥም እንዳሉበት አንደኛው ደግሞ በሞባይል ንግድ ውስጥም ጭምር እንዳሉበት ነው መረጃዎች እየደረሱኝ ያለ ከቴዲ አፍሮ ጋር ይህንን አልበም ለመሸጥ እና እንዲሁም ደግሞ ለኮንሰርቶች ጭምር ነው ስምምነቱ የተፈረመው ከዛ ውጭ መቼ ነው የሚወጣው የቴዲ አፍሮ አልበም የሚለው ነገርም አትሊስት መስማማት ላይ ተደርሷል ሀ ለፋሲካ ሰማትን ሳይ በሚል ተስማምተዋል ከሁለቱ አልፍም ከሁለቱ አልፍም ወይ ለፋሲካ ነው ወይ ለዳግማ ተንሳይ ወይ ለዳግማ ተንሳይ ነው የቀረን ጊዜ ወደ 3 ሳምንት ብቻ ነው ለፋሲካ ስለዚህ ትላንትና ከትላንት ወዲያ ነው ስምምነቱ የተፈረሙ ይህን ተከትሎ እንግዲህ ማስተሩን ይዞ ወደ ሲዲ ማባዣ ተኪዶ ሌሎች ፕሮሰሶችን አርጎ ለገበያ ለማቅረብ 3 ሳምንቱ ውስጥ የሚበቃቸው ከሆነ ብሎ ነው 3 አመት የዋዘ ማለት ሊወጣ ይችላል ለፋሲካ ወዘማ አሎነ ግን አንድ ሳምንት ጨምሮ ለዳግማ ተንሳይ ይወጣል የሚል ነው አልበሙ ወደ 12 ዘፈኖችን ይይዛል ፍቅር እና ሀገራዊ ስሜት ያላቸውን ነገሮች ነው በብዛት ለመስራት የሞከረው እስከ ፍቅር እስከ መቃብር የሰብለ ወንጌልን ታሪክ ጭምር ጉጃም ላይ ተቀርጿል ክሊፑ ጭምር ተሰርቶለታል ይህ ስራ ከዛ ውጭ እንግዲህ ወደ ሲዳማም ይጓዝና ቴዲ ሲዳምኛም ይነካካል ተብሏል ወደ ትግራይ ተጉዞ ትግርኛን ይነካካል የሚሉ ነገሮችም ተነስተዋል እና ጆይስ ኢቨንሴንድ ፕሮሞሽን ይህንን አዲሱን የቴዲ አፍሮን ስራ እንግዲህ ለገበያ ለማቅረብ ተፍተፉን ጀምሮታል ማለት ነው ስለ ክፍያው ብዙ ጊዜ ስለ ሽያጩ ቁጥሮች ተሰማል አንተ ባረከው ማጣራት ምን ያህል ይከፈላል ምሳሌ ከዚህ ቀደም ስናነሳ እንደነበረው እንግዲህ እንዲያውም የሚደርሱን ቁጥሮች ብዙ ስለነበሩ እነዛን ቁጥሮች እና አቬሬጅ ወሰድንና በስታቲክስ ከዚህ ከዚህ ቁጥር ላይ ያርፋል የሚል ነገር ሰርተን ነበር ባለፈው ስንደርስበትም ባለፈው የነበር ነው ከአምስት እስከ ስምንት ሚሊዮን ሊሆን ይችላል ብሎ ነበር እንደ ታዲያ ሳል ስናነሳ በኋላ ላይ ወደ ስምንት ሚሊዮን ይሆናል የሚል መረጃ ስንሰማ ቆየን አሁን ላይ ያለው ነገር ግን እኒህ ባለ ሀብቶች ተሰብስበ ለቴዲ አፍሮ ይከፍሉታል ተብሎ የተጠበቀው አስራ አምስት ሚሊየን የኢትዮጵያ ብር ነው ስለዚህ ግምቱ በጠፍ አደገ ማለት ነው አደገ እንግዲህ የመነሻችን አምስት ሚሊየን ነበረ ግን መድረሻችን አስራ አምስት ሚሊየን ሆነና አረፈው ማለት ነው ከዛ ውጪ በቴዲ አፍሮ በኩል ካሉ ሶርሶች ደግሞ በተለይ አስቸኳይ ጊዜ አዋጁ ሳያልቅ የቴዲ አፍሮ አልበም አይወጣም የሚሉ መረጃዎች ነበሩ እና እነሱን ለማጣራት ሞክር ነበር እኛ አርቲስቶች ነን የፍቅር ዘፈን የምንሰራው ስለዚህ ብዙም የሚያነካካን ነገር የለም የምላሽም ከበዛ አካባቢ ለማግኘት ች እያለሁኝ ማለት እስቲ እንግዲህ ያው አዳዲስ የኪነ ጥበብ አለሞሪዎች ሲገኙ እንነግራችኋለን አዲሱ የቴዲ አፍሮ ለፋሲካ ይወጣል የወሬው መደምደሚያ ነው ፕሮግራም ታዲያስ አዲስ ነው